ሰውነት ነው ያለኝ የሚያመር ግር ነው ያለኝ ምፈልጋው ልብስ መልበስ እችላለሁ አጭር ቀሚስ ከሆነ ማለት እችላለሁ ማለት ስለምጭ ምንድነው ችግሬ ልብስ አልተ ያውስት ኮንፊደንስ እኮ ያ ያውስት ኤቢ ካሊድ እየጠራ ነው በር እያንኳኳ ነው ልክፈትለት የትኛው ካሊድ ካሊድ ጂአር ቲክቶክ ላይ ሸልግለት ምንድነው መምር እያንክ ነው ቆማል እኮ እሱ ቀሚሶቹን ደብቃቸው ተረስ ኩሎቹንም እንዳረሳ ኩሎቹ ኡፍ ግባ በለው በቃ ተነሱ እንጫወት አይገኝም ልጅነት እንዳገሪ ጨዋታ እስኪ ልምታ እስክስታ እስክስ ሰላም ሰላም እንዴት ናችሁ ዛሬ ካሊድ ጂአር ሮስት ሚ ኢትስ ማይ ተርን ብሏል ተርን ግን እንደዚህ አይደለም የሚጻፈው ላንተ ሮስት ሳይሆን እንግሊዘኛ ነበር የሚያስፈልግ ለማንኛውም ፎቶ አይተን ሮስት እናደርጋለን አባት ወንድ ተስሎ እናት ሴት ተስላ የሁለቱም ስለት እኩል ሲደርስ ነው ይመስለው ግን ካሊዶ የምር ባንክ ቤት ስትሄድ ሴት ነው አይደለም ተፈትሽ የምር ግን ካሊዶ የወራው ባላይ የምትለኝ ማለት ነው እርግዝናው ይሆናልው እንጂ ምለ ማለት ነው አላምንም የምር አጥዋሽ ግን ማለት ነው የትኛው ሞዴስ ነው እንደዚህ ነፃነት ይሰጥሽ አንተ ከጀሌላ ሴት አላቀም ፊት እዚህ ጋር ደግሞ ማለት ነው በኮቪድ እና በጦርነቱ ምክንያት ገበያ የቀዘቀዘባት የኮንሶ ቢሽ ነው የምትመስለው የምር እዚህ ጋር ደግሞ ከባለቤትሽ ጋር መሆኑ ነው አሁን ደስተኛ ብትሆኑም ትዳር ላይ ግን ቀስ ብሎ ነው መደባበር የሚመጣው ለማንኛውም ሮስት መዳረግ የሚፈልግ ሰው ፎሎ አድርጋችሁ ኮመንት ላይ ሮስት የሚብላችሁ ጻፉ እርካሪ ሀገር ሊሰራ ነው ሬድ ላይት ግሪን ላይት ማርብል ሃኒኮምብ ሁሉም ይሰራል የት አዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ አስቱ የሚካሄደውም ሮብ ከሰዓት እዛው አስቱ ግቢ ውስጥ ነው የሚሆነው መመዝገብ የምትፈልጉ ሰዎች ቁጥራችሁን መርጣችሁ መመዝገብ ትችላላችሁ ሊንክ ባዮ ላይ አለ መወዳደር የምትፈልጉ ቀኑ ሳይደርስ አሁን ተመዝገቡ ፊልድ እንገናኝ ማኒፌስቴሽናችን ሰርቷል ድንግል ነኝ አብቶኝ ደስ ይልሽ ነበር አሁን ነኝ ይሄ የብዙ ሴቶች ምኞት ነው አሁን ነኝ ያልኩ እኮ ነው አበቅርቡን ያስረከብሽው ያማል እንዴ ወይ ወጣ
ከጌቷ ስታሮን አላውጥም ቢዙ በትሉ ያሪማን እንደሮ ነው እንደከታቻት እንዴ አሁን ለግደለ ይዳል ሲሞት ነው ምንና ካለው ይችላል በስመ አብ ሙሉ ወዝግሉስ እንጂ ኳስ እያየ ነው እንዴ? እንዴ የዝናሽ ልጅ አይደለም እንዴ? አረ የውጭ ጨዋታ ነው እሱ አይደለም። አሃ ቀላብሻ ስለስንት ናችሁ? 0 ለ0 ናችሁ። ማን ነው እየመረ ያለው ታዲያ? እኩል ማንም አይበልጥም እኩል ናቸው። ይሄ ምን ይገተራዋል ዛጋ ሄዶ አይጫውትም እንዴ ወደ ማህል? በረኛ ነው ጎሉን የሚጠብቀው በረኛ ነው እሱ። አሃ እና እቲ የዝናሽ ልጅ ለምንድን ነው የሚሮጠው? እሱ አጥቂ ነው ጎል ለማግባት ነው የሚጫወተው። አረ እንደው ይሄን ሳር ነበር ከብቶቹ ማስጋጥ ጥናት የለማ በቃ ዝም ብሎ መራገጥ አጥሩ እንዴ ዝም ብሎ ከመጫወት? ስራቸው እኮ ይሄ ነው በዚህ ነው አና የሚተዳደሩት በዚህ ይሄው ነው ስራቸው ግዚኦ እንሳር ተጫወቱበት። አራስም ልጅሽን ሲጫወት አይቸው ያራዚ ቴሌቪዥንም ይባለው የምን ሀገር ባንዲራ ነው? ዳኛ ነው እሱ የመስመር ዳኛ ያገሩን ባንዲራ ይወለበለበ ገብታ አይጫወትም እንዴ ከሚቆምታል? አይጫወትም አይጫው ገብቶ አይጫወትም ዳኛ ነው በቃ አላይም እንዶ ማላይም አይጫወት መስሉ ዴ ሰላም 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 ውዴ ቲክቶክ ቤተሰቦቻችን እንደምን አላችሁ? አለመሳቅ ቻሌንጅ ፓርት 4ን ይዘንላችሁ መተናል ከነዚህ ቆንጃጅቶች ጋር ማለት ነው። ስለዚህ ወደ ፕራንክ ኮል እኔ በመሰራበት ሰዓት እነሱ ለአለመሳቅ ይሞክራሉ አብራችሁን ቆዩ። ሄሎ ሄሎ ሰላም ነሽ እኔ እናት? እግዚአብሔር ይመስገን አለን አለ ሁሉ ሰላም እግዚአብሔር ይመስገን ማለበ ሶዮው እኮ በእናትሽ ሬሳ ሳጥኑን ይዛችሁ ሊንክ ቶሎ ነው አለኮ ጋልክ ማላ አንተ እኔ አሁን ኮሬሳ ሳጥኑ ላይ ስፒከር ይገጠምልኝ አለ ሶዮው። ጠንቋይ እንድሪያስ እኮ ነኝ ጠንቋይ እንድሪያስ ነኝ። መንፈስ እንደክረሩ ሳጥኑ ወደ ራሴ አርግና ለኢየሱስም መንፈስ እየተመጣ ይሁንሽ። ዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ።